በድሬዳዋ አስተዳደር አሁናዊ የኮሮና ቫይረስ ርጭትና በበሽታው በጽኑ ታመው እንደዚሁም ህይወታቸውን በማጣት ላይ ያሉ ሰዎች ሀዝ ከመቼውም ጊዜ በላቀ ሁኔታ ያሻቀበ መሆኑን ያስተዳደረው ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ ተናግረዋል። የዜና እስከተጠናከረበት ለት በአስተዳደሩ ከተመረመሩ 30537 ናሙናዎች 3196 ሰዎች መያዛቸውንና የ33 ሰዎች ህይወት ማለፉን እንደዚሁም በዚህ ሳምንት ብቻ ከተመረመሩ 380 ሰዎች 125ቱ በቫይረሱ ተይዘው የ3 ሰዎች ህይወት ማለፉን በአስረጅነት ይጠቅሳሉ። በጣም አስፈሪ ደረጃ ላይ ደርሰናል። በተጨማሪም ደግሞ ህክምናውን ለመስጠት ኦክሲጅን በጣም ወሳኝ ነገር ነው። እንደ ሀገር የኦክሲጅን ምርቱ በጣም በመቀነሱ ምክንያት ድሬዳዋ ደግሞ ኦክሲጅን የሚያመርት ፕላንት ስለሌለን ወደ ሀዋሳም አዲስ አበባም እንዲሁ አዳማም እየላክን ነው ሲሊንደሮችን የምንሞላው። ስለዚህ በጣም ብዙ ወረፋ አለ። እዛ እንደ ሀገር ኦክሲጅን እጥረት አለ። ስለዚህ የሰው ህይወትን ለማትረፍ በጣም አዳጋች የሆነበት ጊዜ ላይ ያለ ነው። ከሁሉም በላይ አሳሳቢው ነገር ደግሞ ያስተዳደሩ የኮሮና ህክምና መስጫ ማዕከላት ከመቼውም ጊዜ በላይ የጽኑ ህክምና ክትትል የሚፈልጉ በቫይረሱ ተያዙ ሰዎች ቁጥር እየጨመረ መምጣትና የህክምና ተቋማቱ የአገልግሎት መስጠት አቅም አለመመጣጠን ነው ያሉት ደግሞ ያስተዳደሩ የኮሮና ህክምና መስጫ ማዕከል አስተባባሪው አቶ ትግስቱ የማነ ናቸው። የኦክሲጅን እጥረት በጣም ከፍተኛ ነው እና ሰው መቀበል ብንችልም ግን ኦክሲጅንና የመተንፈሻ መሳሪያዎች እጥረት ከፍተኛ እጥረት አለብን። እኛ በቫይረሱ ተይዞ ወደ ጽኑ ህክምና ማዕከሉ ክፍል ከመግባቱ በፊት ኮሮና የለም ብለው ከሚዘናጉት ሰዎች ውስጥ አንዱ እንደነበረ የገለጸው ደግሞ የሶስተኛ ዲግሪ ወይም ፒኤችዲ ተማሪው ታካሚ ነው። የሚዘናጋ ሰው በጣም የተሳሳተ ሰው፣ በቃ ያልተያዘ ሰው ከኛ ይማር እንግዲህ ከኔ ይማር ሰው በቃ ከአንድ ወር ከምናምን በላይ አልጋ ላይ ያለሁት አሁን የተንቀሳቀስኩ ያለሁት ስለዚህ ከኔ ይማር ቀየር። በድሬዳዋ አስተዳደር የኮሮና ቫይረስ ህክምና ማዕከል በጽኑ ህሙማን ክፍል ውስጥ አየር ወደ ውስጥ ለመሳብና ለመተንፈስ በማሽን እርዳታ እየታገዘ በከፍተኛ መዘናጋት ውስጥ ላለው ህብረተሰብ መልእክቴን አድርሱልኝ ያለው ታካሚም የአነስተኛ ህዝብ ማመላለሻ ሹፌር መሆኑን ገልጾ ከነበረው የጥንቃቄ ጉድለት የተነሳ በቫይረሱ መያዙን ይናገራል። በአስተዳደሩ የኮቪድ-19 ህክምና መስጫ ማዕከል ያሉት የመተንፈሻ ማሽኖች ቁጥር 4 ሲሆኑ ከነዚህ ውስጥ አንዱ በብልሽት አገልግሎት እየሰጠ አይደለም። ያሏቸው የኦክሲጅን ሲሊንደሮችም ብዛት 50 እንደማይሞሉ የገለጹት በማዕከሉ እያገለገሉ የሚገኙት ዶክተር ሙባረክ ሄረዲን ህብረተሰቡ የበሽታውን አሳሳቢነት ተገንዝቦ ላለመያዝ የጥንቃቄ መንገዶቹን በአግባቡ እንዲተገብር ጥሪያቸውን አስተላልፈዋል። ቢያንስ ለአንድ ሰው 24 ሲሊንደር ያስፈልጋል ማለት ነው። እኛ ጋር ያሉ 40 ሲሊንደር ነው። ሁለት ሰው ነው በቃ ማኔጅ ማድረግ የሚቻለው ማለት ነው። ባለው ኦክሲጅን ሲሊንደር ማኔጅ የሚደረገው ሁለት ሰው ነው እና ያለው ነገር ከዚህ በኋላ ተጨማሪ ሌላ ሰው ቢመጣም ማኔጅ ማድረግ አንችልም። እንዳያችሁት በርካቶች መተንፈስ እጅግ በጣም ከባድ ሆኖባቸው በማሽን እየታገዙ እንደምንም ይሄንን እኛ በነፃነት የምንተነፍሰውን አየር ለማግኘት ሲታገሉ ተመልክተናል። ኮሮና ቫይረስ አሁንም ያለም የማይመስላቸው ብዙሃን የአፍና የአፍንጫ መሸፈኛ ጭንብሎቻቸውን ሳይለብሱ በመዘናጋት ውስጥ ያሉ ሰዎች ይስተዋላሉ። ይህ ደግሞ ይሄንን በህይወትና በሞት መካከል ያለ ጭንቀት ካለመመልከት የሚመነጭ ነው። ለኢትዮጵያ ቴሌቪዥን ለተጠናከረው ዘገባ ዳንኤል አማረ ከድሬዳዋ።